ከመረጃው ተመልሰናል ተመልካቾቻችን። እንግዲህ የዛሬው እንግዳችን ሎሬት ዶክተር አስቴር ሸዋ ማረ ያስተላለፈችውን መልእክት እንግዲህ ሁላችንም ተግባራዊ በማድረግ ጤናው ዘርፍ ላይ በተለይ በኤችአይቪ ኤድስ ዙሪያ ላይ የበኩላችንን አስተዋጽኦ ማድረግ አለብን የሚል የጤና ጥበብ መልእክታችንን በዚህ አጋጣሚ ለመግለጽ እንወዳለን። ወደ መደበኛው ጥያቄያችን እናልፋለን። ሎሬት ዶክተር አስቴር ሸዋ ማረ በጤናው ዘርፍ ላይ ትልቁ ስልጣን ቢሰጣት ምንድን ነው የምታደርግልን? በጤናው ላይ እንግዲህ ትልቁ ስልጣን ቢሰጠኝ እኔ ምንድን ነው የማደርገው? ያው የጤና ባለሙያ በጣም ዝቅተኛ ተከፋይ ስለሆነ የባለሙያን በአንደኛ ደረጃ ደሞዝ ማሻሻል እና በተቻለ መጠን እና የጤና ባለሙያዎች ደግሞ በቀላሉ የተመቻቸ ሁኔታ ኖሮ ብድርም ይሁን ምንም ቤት የሚያገኙበትን ሁኔታዎች ማፈላለግ እና ያንን ለማድረግ ያው የተሻለ ደሞዝ እና የተሻለ ኑሮ እንዲኖራቸው ለማድረግ እና ያው የጤናውን ዘርፍ ደግሞ አሁንም ጥሩ ነው እንግዲህ የበለጠ ተጠቃሚ ማድረግ ስራው ላይ በደንብ ትሰሪያለሽ። በተጨማሪነት እንደው ከሲስተም አንጻር ወይ ከሕክምና ዘርፍ አንጻርስ ምን የምታስተካክሉ ነገር ያለ ይመስልሻል? ከሕክምና አንጻር እንግዲህ አሁን በቂ የሆኑ አሁን አዲስ አበባ ላይ ብታይ በጣም በሽተኛው ከየቦታው ይመጣል ለህክምና መሪፈርም እየተደረገ እና አሁን ብዙ ሆስፒታሎች የሉም። የመንግስት ሆስፒታሎች አናሳ ናቸው እና ሆስፒታሎችን በአዲስ አበባ ላይ መገንባት ቢቻል እና እነዚህ አሁን ከሪፈራል ሆስፒታል ራሱን የቻለ ቢኖር ከክልል የሚመጡ ሰዎች እንዳይንገላቱና በቦታ ህክምና ጊዜ በመጠበቅ እንደዛ እንዳይሆን እና አሁን መቼም ከበፊቱ ያው በጣም እጥረት ሐኪም የለም፣ ግን በቂ ነው ማለት አይደለም። ግን የስራ ቦታ ነው እያጠረ ያለው እና ለሁሉም የጤና ባለሙያ የሚመደቡበት ተመድበው ስራ የሚሰሩበትን ቦታ እና ሆስፒታል የመንግስት ሆስፒታል ቢኖር በጣም ቢስፋፋ የመንግስት ቦታዎች ለህክምና በጣም ጥሩ ነው፣ ለታካሚውም ሆነ ለጤና ባለሙያውም። ጤና ባለሙያውም ተመርቆ ስራ እንዳያጣ ጥሩ። ሌላው ከዚህ ከኤች አይ ቪ ኤድስ በተለይ አንቺ በዋናነት በምትሰሪበት በዚህ በኤች አይ ቪ ኤድስ ህክምና ዙሪያ ላይ እንደው መስተካከል አለበት ብለሽ የምታስቢው ሀሳብ ካለ በዚሁ አጋጣሚ ያሳውልና አንሳ ውስጥ እንግዲህ ምንድን ነው ያው መስተካከል አለበት ብዬ የማስበው ብዙ ጊዜ ሰው አሁን ስራው በጣም እየተሰራ ነው እና ምንም የቀረ ነገር የለም። በደንብ በስር በስር ያው መንግስት እየተከታተለ በጣም ብዙ ስትራቴጂን በመቀየር በተለያዩ ነገሮች እየተሰሩ ነው ያሉት። ግን ምንድነው ሚዲያው ላይ አሁን ብዙ የኤች አይ ቪ ነገሮች ቀርተዋል፣ ቀዝቅዘዋል እና ስለዚህ እነዛ ነገሮች ባለ መኖሩ ሰው በቃ ኤች አይ ቪ እኮ ተዘንግቷል አሁንም አለ ወይ የሚሉ ሰዎች አሉ። ምክንያቱም እንደዛ የሚሉት ብዙ በሚዲያ ስለማይወራ ስለማይነገር ውይይቱ ስለቀረ እና በጣም ብዙ ነገሮች ትምህርት ቤት ላይ አሁን ትምህርት ቤት ላይ ስትሄድ አንድ ጊዜ የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪዎች ናቸው ኤች አይ ቪ አስተምሪልን ብለውኝ ሄጄ መተላለፊያ መንገዱን እንኳን አያውቁም። እንደው በዲፕሬሽን ይተላለፋሉ ብለው ነው የጠየቁኝ። ስለዚህ በጣም ሐኪሞቻቸው አስተማሪዎቻቸው እዛ ጋር በቃ እንግዲህ እንደዚህ አይነት ትውልድ ያው ማስተማር በፊት ይሄ ሚኒ ሚዲያ ተብሎ ስለ ኤች አይ ቪ ሳይወራ በየትማ በትምህርት ቤት ውስጥ አይታለፍም ነበር። ክበብም ነበር። እነዛ ጥሩ ነገሮች መቅረት የለባቸውም። ብዙውን ህዝብ ደግሞ የሚደርሰው ሚዲያ ነው። ሚዲያውም ላይ በተቻለ መጠን በየጊዜው ቢኖር ጥሩ ነው። አሁንም ቢሆን ኤች አይ ቪ አዳዲስ ሰው የመያዝ እድሉ እያየ ነው ያለ ነው እና ኤች አይ ቪ ከመግደሉም አላቆመም፣ መተላለፉንም አላቆመም። ስለዚህ ያው እንደ ብዛቱ እንደ በፊቱ ህዝብ በብዛት ባይሞትም ወደ ህክምና ባለመምጣታቸው ምክንያት ዘግይተው በመምጣታቸው የሚሞቱ ሰዎች አሉ እና ያው እንግዲህ ሀገራችን ኤች አይ ቪን ለመቆጣጠር ከፍተኛ ስራ ሰርታለች እና ለሌላውም ሀገር ምሳሌ ሆናለች እና ሞትም በዛ የተሰራው ስራ በጣም ብዙ የነበረው በየቀኑ የሚሞተው ሰው መጠን ቀንሶ ዛሬ ላይ ይኸው
ተደርሷል። ዛሬ ላይ ደግሞ ሰው ነው ወደ ህክምናው የሁሉ ነገር እንግዲህ በነፃ ነው፣ ህክምና በነፃ ነው፣ ላብራቶሪ በነፃ ነው። ይሄ ሁሉ ነገር ይያለ ራሱን አውቆ ወደ ህክምና ያለ መምጣትና ሲመጣም ደግሞ ያው ተጓዳኝ በሽታዎቹ ኖረው ዘግይቶ በመምጣቱ የዛሬም ላይ የሚሞቱ ሰዎች አሉ። ሌላ ደግሞ ሁለተኛ ደግሞ ምንድነው መድኃኒታቸውን በማቋረጥ የሚሞቱ ሰዎች ያጋጥማሉ አልፎ አልፎ። እነዚህ ሰዎች ደግሞ መድኃኒታቸውን ያው ምክር አገልግሎት ተሰጥቶ ነው። ጸረ ኤችአይቪ መድኃኒት እንደሌላው መድኃኒት ጀምሪ ተብሎ የሚሰጠው አይደለም። በጣም የሚወስደው ሰው አምኖበት በእድሜ ልክ የሚወሰድ መሆኑ ተነግሮት በደንብ አድርጎ እንዲከታተል ነው የሚነገረው እና ያንን ተከታትሎ መድኃኒቱን በአግባቡ ወስዶ ጤናማ ሆኖ እንዲኖር ነው። አሁን ላይ ደግሞ ማንም ሰው በኤችአይቪ መሞት የለበትም። እንግዲህ በዓለም ላይ የወጡ መርሆዎች አሉ በ2030 ኤችአይቪን እናቆማለን የሚል። እንግዲህ የእኛም ሀገር ይህንን ተቀብላለች። ኤችአይቪን እንዴት ነው የምናቆመው የምንለው ያው መድኃኒት ላይ ያሉት ብቻ እየወሰዱ በኤችአይቪ የሚያዝ ሰው መኖር የለበትም እንዳይኖር። ይሄ ነገር ደግሞ ምንድን ነው እንዲህ የሚደረገው እንግዲህ ምንድን ነው ሰዎች ራሳቸውን የበለጠ መጠበቅ እንዳለባቸው ለኤችአይቪ እንዳይጋለጡ ራሳቸውን ጠብቀው እንዲኖሩ አሁን በዚህ በኩል ሁሉን ስራ የጤና ባለሙያው መንግስትም ቢሰራ ሰዎች ደግሞ ራሳቸውን ካልጠበቁ ለኤችአይቪ በየቀኑ የሚጋለጡ ከሆነ ያ ደግሞ አደጋ ነው። ዛሬ ላይ ደግሞ ኤችአይቪ የመያዝ እድሉ ደግሞ ዛሬ መድኃኒት የለመደ ቫይረስ ሊሆን ይችላል። ያ መድኃኒት የለመደ ቫይረስ ደግሞ ለመድኃኒትም ላይበገር ይችላል። ስለዚህ እነዛ ሰዎች ደግሞ ከባድ ነው የሚሆንባቸው እና ራስን መጠበቅ ያዋጣል። በጣም አሪፍ ጥሩ መልእክት ነው። ተመልካቾቻችን ያው ይገነዘቡታል ብዬ ተስፋ አድርጋለሁ። ወደ መደበኛ ጥያቄያችን እንለፍና ሎሬት ሐኪም ባትሆን ምን ትሆን ነበር? ቅድም ወደ በኋላ ጠቅሰዋለሁ ስትይ ነበረ። እኔ እንግዲህ መጀመሪያ ላይ ሳስብ የነበረው መሀንዲስ ሆናለሁ ብዬ ነበረ። አባቴ መሀንዲስ ስለነበረ እኔም እሱን እንትን እከተላለሁ። ሁልጊዜ ለአባቴም የሚለው በቃ እኔ ነኝ፣ በቃ ያንተን እንትን ነው ሆናለሁ ነበረ። ግን ያው አጋጣሚ ሆኖ የነበሩኝ ውጤቶቼ ወደ ሕክምና የሚያስገባኝ ስለነበረ ወደ ሕክምና እኔ ፈልጌው ሳልሆን በምደባ ስመደብ ሐኪም እንደሆን የተደረገ ምርጫ አለው። የተለያዩ ምርጫዎቼ ግን ሕክምና ምርጫ ውስጥ አልነበረም። ግን በቃ ያው በውድድር ውስጥ ያስገቡኝ እንግዲህ ጥሩ ውጤቶች ስለነበሩኝ በዛ ነው። ከዛ ግን ገብተሽ ወደድሽው? ከዛ በኋላ ስገባበት በጣም ነው የወደድኩት እና አሁን ላይ እንኳን ሐኪም ሆንኩ ነው የምለው። እና ያው ብዙዎችን መርዳት ትችላለህ እና የሙያህ ደግሞ በቃ ሰውን ለማዳንም አንድ ጤና ባለሙያ ሰውን አክሞ ሲያድን እኔ አሁን በጣም ደስ ይለኛል። በቃ ሰዎች ሲድኑ ሳይ ሲሞቱም እንደዛ ነው ታዝናለህ። እና ግን ከአንተ የሚፈለገውን ነገር ሁሉን ነገር አድርገህ ከአቅም በላይ ሆኖ ሰው ቢሞት የተቻለኝን የሙያዬን ተወጥቻለሁ። ግን ምንም ካልዳነ ያ ሰው ያው ታዝናለህ እንጂ ከአንተ የሚቀር የለም። ጥሩ። መጀመሪያ የት ነው ተመረቀሽ? ስራ የጀመርሽበት የት ነው? ዘውዲቱ ሆስፒታል። እንደተመረቅሽ መጀመሪያ እስካሁንም ያለሽው ዘውዲቱ? በጣም አሪፍ። ጥሩ ነው በጣም። እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው። አሁን የምንገኘው የሳምንቱን የጤና ጥበብ ቪዲዮ የምንመለከትበት ሰዓት ላይ ነው የምንገኘው። ቪዲዮን ተከታትለን ከኔ ጋር ተመልሰን እንገናኛለን። አብራችሁን ቆዩ።